ተመልካቾቼ ስለዚህ እንዳያችሁት በቀላሉ ይሄንን አፕሊኬሽን በመጫን Polaris Officeን በመጫን በቀላሉ ማይክሮሶፍት ኦፊስ ላይ ያሉትን ወርድን ፓወርፖይንትን ኤክሴልን እንዴት አድርጋችሁ መጠቀም እንደምትችሉ ነው በዚህ ፕሮግራም ያሳያችሁ። ይህ መረጃ በተለይ ለተማሪዎች ትምህርት ላይ ላላችሁ ሁሉ በጣም አስፈላጊ አፕሊኬሽን ነው። ስለዚህ ይሄን አፕሊኬሽን በመጫን ማይክሮሶፍት ላይ ያሉትን ፓወርፖይንት፣ ማይክሮሶፍት ኤክሴል፣ ማይክሮሶፍት ወርድን ማንበብ፣ መጻፍ፣ ኤዲት ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን ሙሉ መረጃ ለማየት አብራችሁን ቆዩ። ሰላም እንዴት ናችሁ? ውድ liotech ቤተሰቦች ሁሉ ሰላም አለን፣ ፈጣሪ ይመስገን። እሺ ዛሬ ትንሽ ጉንፋን ይዞኝ ነው ድምጼ ወፈር ሊል ይችላል፣ ይቅርታ ጠይቃለሁ። እሺ ተመልካቾቼ ዛሬ ይዤላችሁ የመጣሁት ነገር ምንድነው? በቀላሉ በስልካችን የምንፈልገውን የማይክሮሶፍት ኦፊስ ወርድ አለ፣ ኤክሴል አለ፣ ፓወርፖይንት አክሰስ የምንላቸው በኮምፒውተር የምንጠቀማቸውን የማይክሮሶፍት ኦፊስ ፕሮዳክቶችን ወይም ደግሞ በማይክሮሶፍት ኦፊስ ስር ያሉትን አሁን የተጠቀስኩላቸውን እንዴት አድርገን በስልካችን በቀላሉ መጠቀም እንደምንችል ለማሳያችሁ። ስለዚህ ሁሉንም በአንድ ላይ የያዘ አፕሊኬሽን አለ። ስለዚህ እሱን አውርደን በቀላሉ ማይክሮሶፍት ኦፊስን እንዴት አድርገን በቀላሉ መጠቀም እንደምንችል ለማሳያችሁ። ስለዚህ አብራችሁን ቆዩ። ተመልካቾቼ ስለዚህ በመጀመሪያ በቀጥታ ያው አፕሊኬሽን ዳውንሎድ ስለምናደርግ ወደ አፕሊኬሽን ዳውንሎድ ማድረጊያ ቦታ እንሄዳለን። ስለዚህ ፕሌይ ስቶር ላይ እንገባለን። አይፎን ስልክ የምትጠቀሙ ደግሞ አፕ ስቶር ላይ ትገባላችሁ ማለት ነው። ስለዚህ እዚህ ላይ ከገባን በኋላ ምንድነው የምናደርገው? አጠቃላይ የማይክሮሶፍት ኦፊስን ስለሆነ እንትን የምንለው ኤምኤስ ኦፊስ ብለን እንጽፋለን። እዚህ ጋር እንደምታዩት ኤምኤስ ኦፊስ የሚለው ላይ ቀጥታ ስንገባ እንደምታዩት የተለያዩ ማይክሮሶፍት ኦፊሶችን የምንጠቀምባቸው አፕሊኬሽኖችን ያሳየናል። ይሄው እንደምታዩት ኦሬዲ ማይክሮሶፍት ወርድ አለ፣ ኢንስቶል አድርጌዋለሁ። ወርድን የምጽፍበት አፕሊኬሽን ነው ይሄ። ቀጥታ በኮምፒውተር የምንጽፈውን ኤክሴል አለ፣ ኤክሴልን አልጫንኩትም፣ እናንተ የምትፈልጉትን መጫን ትችላላችሁ። እዚህ ጋር ፓወርፖይንት አለ፣ ማይክሮሶፍት ፓወርፖይንትንም እንደዚሁ ፓወርፖይንት ብትጠቀሙ ብዙ ጊዜ ለማንበብም ከፈለጋችሁ ተማሪዎች በተለይ ይሄንን ፓወርፖይንትን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። አውትሉክም አለ። ኦሬዲ አውትሉክ ደግሞ አጠቃላይ የእናንተን ፋይሎቻችሁን ማስቀመጥ የምትችሉበት ነው። ስለዚህ ይሄኛውን ምን ጭኜዋለሁ። ስለዚህ እኔ ዛሬ ላሳያችሁ የፈለኩት አፕሊኬሽን ምንድናት? እዚህ ጋር እንደምታዩት ፖላሪስ ኦፊስ የምትላለች። ፖላሪስ ኦፊስ የምትለው አይችኛዋ አጠቃላይ የሁሉንም አፕሊኬሽኖች የያዘች ናት። ወርድንም፣ ማይክሮሶፍት ወርድን፣ ማይክሮሶፍት ፓወርፖይንት፣ ኤክሴልን፣ አክሰስን የሚባለውን አራቱን ይዛለች ማለት ነው። ስለዚህ አራቱን አፕሊኬሽን ላይ በየጊዜው ከመውረድ በቀላሉ ፖላሪስ ኦፊስ የሚለውን ይሄን እናንተ ገብታችሁ ኢንስቶል ትሉትና ቀጥታ እንዴት እንደምጠቀም እንደምችሉ አሳያችኋለሁ። ስለዚህ ኦሬዲ ኢንስቶል ስላደረኩት ምን አደርጋለሁ? ኦፕን እለውና ቀጥታ ሲከፍት እንደዚህ ነው። ኦፕን እለዋለሁ፣ እየከፈተልኝ ነው። ስለዚህ በዚህ የምትፈልጉትን አራቱንም ፓወርፖይንትንም ማይክሮሶፍት ወርድንም ሁሉንም መጠቀም ትችላላችሁ። ስለዚህ አሁን እየገባልኝ ነው። ስለዚህ እንደምታዩት እዚህ ጋር ሪሴንት የከፈትኳቸውን ያመጣልኛል። እናንተም ሪሴንት የከፈታችሁትን። ሌላው ደግሞ የዚህ አሪፉ ነገር ምንድነው? ሳይን ኢን ብላችሁ የእናንተን ኢሜል አስገብታችሁ እዚህ ጋር ለምሳሌ እኔ ኢሜልን ባስገባለት ቀጥታ በእናንተ ኢሜል ላይ ያለውን አጠቃላይ ከኮምፒውተራችሁ ጋር ኮሙኒኬት ማድረግ ትችላላችሁ። ኮምፒውተራችሁ ላይ ፋይል እዛ ላይ እየሰራችሁ ቀጥታ በስልካችሁም ደግሞ መታችሁ መስራት ትችላላችሁ ማለት ነው። ሁለቱም ኮምፒውተራችሁም ላይም ስልካችሁም ላይም ተመሳሳይ ኢሜል አስገብታችሁ ማለት ነው። ስለዚህ ይሄኛው በጣም አሪፍ የሆነ ፊቸር ነው። ስለዚህ እኔ ቀጥታ በኢሜል ይገባለሁ። ከዛም በኋላ በእኔ ኢሜል ኮምፒውተር ላይ ልክ በምሰራው ኢሜል ላይ አጠቃላይ እዛ ላይ የምሰራውን ነገር በዚህኛው ማየት ይችላለሁ ማለት ነው። ስለዚህ እንደምታዩት ሎል ስለሺ ብሎ እየመጣ ነው። ስለዚህ እቺን ቲክ እናደርጋታለን። ኦኬ እስኪመጣ ድረስ እንጠብቅ። ስለዚህ እቺን ቲክ ታደርጋላችሁ። ኦኬ you have exited interface. Okay, disconnect ላድርገውና ኦኬ ስለዚህ
ስለዚህ ዲስኮኔክት አድርጋል ነው የሚለኝ እኔ ኦሬዲ ዲስኮኔክት ስላደረኩት ስለዚህ አሁን እየገባልኝ ነው ይሄው ገባው ማለት ነው ስለዚህ እንደምታዩት ይሄው ሪሴንት አለ አጠቃላይ በዚህ በኔ ኮምፒውተር ላይ የሚጠቀማቸው ስቶሬጅ ላይ ገብታችሁ ከምትፈልጉ ቦታ ላይ እዚህ ጋር ፋይሎች ማምጣት ትችላላችሁ ከምትፈልጉበት ቦታ ላይ ማምጣት ትችላላችሁ ስለዚህ አሁን ይሄ አጠቃላይ ያለው ኤሪያ ነው ይሄኛው ደግሞ ኦፕሽን ላይ ደግሞ ገብታችሁ ሴቲንጉን የምትፈልጉትን ማስተካከል ትችላላችሁ ይመስለኛል ዳርክ ሞድ አለው ስለዚህ እስኪ ዳርክ ሞድ ካለው እሱን እናየው ብዙ ጊዜ እኔ ማንኛውም አፕሊኬሽን ላይ ስገባ እንደምታዩት ደግሞ እዚህ ጋር ፖላር ድራይቭ እስከ 1 ጊጋባይት ድረስ ፍሪ ስቶሬጅ ይሰጣችኋል ማለት ነው እዚህ ጋር 5 ሜጋባይት ነው የተጠቀምኩት ስለዚህ 1 ጂቢ ድረስ ፋይላችሁ ማስቀመጥ ትችላላችሁ ማለት ነው እዚህ ጋር ደግሞ ኢንስታል ፒሲ ቨርዥን ይላል ስለዚህ ይሄኛውንም ፒሲ ቨርዥን ትጭኑና በስልካችሁ በኮምፒውተራችሁ አጠቃላይ መጠቀም ትችላላችሁ ማለት ነው ስለዚህ ዳርክ ሞድ የለውም ማለት ነው ስለዚህ እዚህ ጋር እንደምታዩት እስከ 1 ጂቢ ድረስ የምትፈልጉትን ፋይል ማስቀመጥ ትችላላችሁ ስለዚህ አሁን እዚህ ጋር እንዳልኳችሁ እዚህ ቺኬቺው ፕላስ 1 ስትነኩ ምን ያሳያችኋል እዚህ ጋር ቴክስት አለ ቴክስት መጻፍ ትችላላችሁ ወርድ ማለት ነው እዚህ ጋር ፓወርፖይንት አለ ኤክሴል አለ ይሄኛው ደግሞ ዶክመንት ነው ማይክሮሶፍት ወርድ ማለት ነው ስለዚህ አራቱንም ባንድ በዚህ ፖላሪስ ኦፊስ ላይ ገብታችሁ መስራት ትችላላችሁ ለምሳሌ አሁን ፓወርፖይንት መስራት ከፈለግን እቺ ፒፒቲ የምትለውን እቺኛውን ክሊክ ስናደርገው ያስመርጣችኋል አያችሁት አይደል በምትፈልጉት መሰረት ፓወርፖይንት ትመርጣላችሁ ስለዚህ እንደምታዩት እዚህ ጋር ፖላሪስ ስላይድ እየመረጠልኝ ነው ስለዚህ እንደምታዩት አያችሁት አይደል ስለዚህ ይሄኛው በቀላሉ እዚህ ጋር ታይትል እየሰጣችሁ ለምሳሌ እኔ ዝም ብዬ በዩቲዩብ ኔም ይላርገው liotech ብለው ከዛም በኋላ እዚህ ጋር ደግሞ ማጠቃላይ ቦዲያችሁን የዋናው የምታቀርቡትን ነገር ደግሞ ትሰጣላችሁ ማለት ነው this is liotech tube liotech tube ይሄው እንደምታዩት በቀላሉ ይሄው እዚህ ጋር በቀላሉ ማስፋት ትችላላችሁ ሁሉም ነገር አለው ኤዲት ማድረግ ትችላላችሁ እዚህ ጋር እንደምታዩት ሼፑን ማስተካከል ትችላላችሁ እዚህ ጋር ደግሞ ኤዲቲንግ ቱሎች አሉ እዚህ ጋር ኤዲቲንግ ቱሎች አሉ ከላይ እንደምታዩት ከለር መቀየር ትችላላችሁ ስለዚህ ምንድነው በቀላሉ በኮምፒውተር የምንሰራውን በቀላሉ ስልካችን ላይም እንደዚህ በዚህ መንገድ ፓወርፖይንት መስራት እንደምንችል ለማሳየት ስለዚህ ከጨረሳችሁ በኋላ ምን ታደርጋላችሁ እዚህ ጋር ደን ትሉታላችሁ ከዛም በኋላ እንደምታዩት ሴቭ ያደርግላችኋል ማለት ነው ሴቭ ያደርግላችኋል ኤዲት ደግሞ የሚለው ጋር ደግሞ እዚህ ጋር ከገባችሁ ደግሞ ኤዲት ማድረግ ትችላላችሁ ማለት ነው ከዛ ወደ ሆም ደግሞ ስትመለሱ እዚህ ጋር ገብታችሁ ሴቭ ትሉታላችሁ ከፈለጋችሁ ወደ ፒዲኤፍ መቀየር ከፈለጋችሁትም እዚህ ጋር ኤክስፖርት ቱ ፒዲኤፍ የሚለው ትጫናላችሁ ማለት ነው ስለዚህ ቀጥታ እኔ ሴቭ ብለዋለሁ ያስመርጠኛል ስሙን እዚህ ጋር ስሙን ትጽፉለታላችሁ ለእኔ ዝም ብዬ liotech ልበለው ከዛ ሴቭ እንለዋለን ማለት ነው ልክ በዚህ መንገድ ፖላሪስ ላይ ሴቭ አድርገናል ማለት ነው ፋይላችን ላይ እናገኛለን ስለዚህ እንደዚህ ያደርጋችሁ ቀጥታ ኮምፒውተር ማትጠቀሙ ከሆናችሁ ወይም ደግሞ ኮምፒውተር የሌላችሁ ልትሆኑ ትችላላችሁ በቀላሉ በስልካችሁ እንዴት አድርጋችሁ የማይክሮሶፍት ወርድና አጠቃላይ ኦፊስ ላይ ያሉትን ነገሮች መስራት ትችላላችሁ ማለት ነው ስለዚህ ትንሽ ማስተዋወቂያው ያስቸግረናል ማለት ነው ማስተዋወቂያው ሊያስቸግራችሁ ይችላል ስለዚህ አሁን ተመልሻለሁ ሌላውንም ልክ በዚህ መንገድ አሁን ፓወርፖይንትን የሰራነው ዶክመንት ደግሞ እዚች ጋር ዶክ የምትለውን ቀጥታ ስከፍተው እሱንም ቀጥታ ዶክመንት መስራት እንችላለን በዚህም እንደምታዩት በዶክመንት ደግሞ መጻፍ ትችላላችሁ ማለት ነው ስለዚህ በዚህ መንገድ በምትፈልጉት መንገድ አሁን ጀስት ሳምፕል ነው ስለዚህ ይሄንን ሳምፕል የሆነውን ዶክመንት እናንተ ኤዲት አድርጋችሁ በምትፈልጉት መሰረት ይሄው እንደምታዩት ሜን ቦዲ ላይ ደግሞ ይሄንን ኤዲት ማድረግ ትችላላችሁ አጠቃላይ ኤዲቲንግ ቱሎች አሉት ቺናን ነክታችሁ ከለር መቀየር ትችላላችሁ ሞስት ፎንት ማስተካከል ትችላላችሁ ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው ወርድን በዚህ መንገድ መስራት ትችላላችሁ ዜን ስትጨርሱ ሴቫስ ትምታላችሁ ወይም ሴቫስ ትሉት ቦታ ነው የሚያስመርጣችሁ liotech ዋል በለው ተመሳሳይ ብሎ ሴቭ እንዳያደርግብኝ ስለዚህ ልክ እንደዚህ አሁን ሴቭ አድርጎልኛል ማለት ነው ስለዚህ በዚህ መንገድ
በቀላሉ እናንተ በቀላሉ ገብታችሁ ይሄንን ፖላሪስ ኦፊስን ዳውንሎድ በማድረግ በቀላሉ መጠቀም ትችላላችሁ። ሌላ ምን ቀረን? ኤክሴልም ልክ እንደዚሁ ኤክሴልም ስከፍተው ይሄው እንደምታዩት ያስመርጣችኋል ማለት ነው። ስለዚህ አንደኛውን ሳምፕል ስከፍቱት ኤክሴል በቀላሉ እንዴት አድርጋችሁ መስራት እንደምትችሉ ይሄው በቃ እዚህ ጋር አጠቃላይ መጻፊያውን አምጥቶላችኋል። የኤክሴል ቦታው አምጥቶላችኋል። ስለዚህ የምትፈልጉትን ኤክሴል ላይ የምትሰሩትን ፋይሎች፣ ዶክመንቶች እዚህ ላይ መስራት ትችላላችሁ ማለት ነው። ስለዚህ የኛው ኤክሴል የምንጠቀምበት መሆኑን ነው የሚያሳየው። እንደተለመደው እቺኛዋን ሶስቷን ነክተን ሴቭ ማለት እንችላለን ማለት ነው። ስለዚህ ሴቭ ስንል እዚህ ጋር ኔሙን እንመርጥለታለን። liotech ቱል በለው። ስለዚህ ፋይናሊ እንደዚህ አድርጋችሁ ሴቭ ትላላችሁ ማለት ነው። ስለዚህ ይሄ ምንድነው አጠቃላይ የኛን በስልካችን በኮምፒውተራችን የምንጠቀመውን የማይክሮሶፍት ኦፊስ ላይ የምንሰራቸው ነገሮች ሁሉንም እዚህ ላይ መስራት እንደምንችል የሚያሳየን። ስለዚህ አሁን እንደምታዩት ሁሉንም ነገር ቴክስት መስራት ትችላላችሁ። የተለያዩ ኮዶች ምናምን የምትሰሩ ከሆነ ቴክስትም ደግሞ መስራት ትችላላችሁ ማለት ነው። ስለዚህ ይሄ በቀላሉ አጠቃላይ እስካሁን የሰራናቸውም ይሄው እንደምታዩት ሪሴንት ላይ ያስቀምጦልናል። ገብታችሁ በዚህ ብታነቡ እንኳን ቀጥታ ምን ማድረግ ትችላላችሁ? በዚህ መክፈት ትችላላችሁ ሁሉንም አይነት ፋይሎች። ለምሳሌ እኔ ልግባላችሁና ፋይል ጋር ልግባ። እኔ ፋይል ላይ ልግባና ማይ ፋይል ላይ ልግባ። ከዛም በኋላ ማይ ፋይል ላይ ገብቼ ዶክመንቶች ጋር ልግባላችሁና ስለዚህ የምትፈልጉትን ዶክመንት እዚህ ጋር መክፈት ትችላላችሁ። የምትፈልጉትን ዶክመንት ስለዚህ አሁን ለምሳሌ የኔን ሪዝም ልክፈትላችሁ። ስለዚህ አሁን እዚህ ጋር ፖላሪስ ኦፊስ ይላል። ስለዚህ ኦልዌይስ ማድረግ ትችላላችሁ። በዚህ ሁሌ መጠቀም ከፈለጋችሁ እኔ ጀስት ዋን ስለማለት ስለዚህ እንደምታዩት በቀላሉ የኔን ፋይል የኔን ሪዝም አጠቃላይ ምን አድርጎልኛል እዚህ ጋር አምጥቶልኛል። ይሄው እንደምታዩት ስለዚህ ወርድ ማንበብ እችላለሁ በዚህ ማለት ነው። ወርዶችንም በምትፈልጉት መንገድ ማንበብ ትችላላችሁ በፖላሪስ ኦፊስ ላይ በመግባት። ስለዚህ እንደዚህ ማድረግ ትችላላችሁ። ሌላም ደግሞ ፓወርፖይንቶችንም ጀስት አንደኛው ልክፈትላችሁና ፓወርፖይንት የሆኑ እንትኖችንም በዚህ ምን ማድረግ ትችላላችሁ ማንበብ ትችላላችሁ። ይሄው እንደምታዩት በቃ በቀላሉ ፓወርፖይንት የሆኑ ዶክመንቶችንም ፖላሪስ ኦፊስን በመጠቀም በቀላሉ በዚህ መንገድ ማንበብ ትችላላችሁ ማለት ነው። ስለዚህ በጣም አሪፍ የሆነ አፕሊኬሽን ነው። ስለዚህ ሁላችሁም ይሄንን ፖላሪስ ኦፊስን ዳውንሎድ በማድረግ ሁሉንም አይነት ወርዶች ማንበብ ትችላላችሁ ማለት ነው። ኤክሴልም ከፈለግን ልክ እንደዚሁ ነው። እዚህ ጋር እንደምታዩት ኤክሴል ፋይልም ከፈለኩ ኤክሴል ፋይልም እንደዚሁ ምን ማድረግ እችላለሁ እዚህ ጋር ኤክሴል አሁን ኤክሴል ናቸው። ስለዚህ እንደምታዩት ስለዚህ ኤክሴል የሚሆኑ ፋይሎችን ማድረግ እችላለሁ እዚህ ጋር መጠቀም እችላለሁ ማለት ነው። ስለዚህ እናንተም በተለይ ደግሞ ብዙ ጊዜ ተማሪ ሆናችሁ የተለያየ መጠቀም የምትፈልጉ አሁን ላይ ሞስትሊ በስልክ ነው ብዙ ተማሪዎች የሚያነቡት። ስለዚህ ይሄንን አፕሊኬሽን ፖላሪስ ኦፊስን ዳውንሎድ በማድረግ በቀላሉ ሁሉንም አይነት ወርዶችን ማይክሮሶፍት ኦፊስ ላይ ያሉትን ወርድን፣ ኤክሴልን፣ ፓወርፖይንትን፣ አክሰስን መጠቀም እንችላለን ማለት ነው። ስለዚህ ይሄንን አፕሊኬሽን ፖላሪስ ኦፊስን ዳውንሎድ በማድረግ በቀላሉ መጠቀም ትችላላችሁ። እንዲሁም ደግሞ ባክአፕ ያደርግላችኋል። ስለዚህ አሁን ባክአፕ እንዳለው እዚህ ጋር ኦሬዲ ኢሜል አድሬስ ስላስገባንበት አጠቃላይ የምትሰሩትን የማይክሮሶፍት እዚህ ላይ የምትሰሩትን ነገር ቀጥታ በእንተናችሁ ላይ በአካውንታችሁ ላይ ባክአፕ ያደርግላችኋል ማለት ነው። ስለዚህ ፋይል የጠፋብኝ ምናምን ኮምፒውተር ላይ እየሰራው ነበረ እና ፋይሉ ጠፋብኝ ብትሉ እዚህ ላይ በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ ማይክሮሶፍት ኦፊስን ሆኖ ባክአፕን ደግሞ የእናንተን ፋይል ደግሞ እዚሁ ላይ ባክአፕ አድርጎ ያስቀምጥላችኋል ማለት ነው። ስለዚህ በዚህ መንገድ ፖላሪስ ኦፊስን ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ ተመልካቾች በዛሬው በዚህ አጭር ፕሮግራም ይዤላችሁ የመጣሁት ለተማሪዎች ለተለያዩ መመሪያዎችም ሊሆን ይችላል አጠቃላይ በትምህርት ዘርፉ ላይ ለተሰማሩ የሚሆን አሪፍ የሆነ ማይክሮሶፍት ኦፊስን የሚሰራልን አፕሊኬሽን ያሳያችሁ። ስለዚህ ሁላችሁም የምትፈልጉትን ዳውንሎድ አድርጋችሁ በቀላሉ የምትፈልጉትን ማንበብ፣ መስራት፣ መጻፍ ትችላላችሁ ማለት ነው። እሺ ተመልካቾቼ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። እናንተም ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁም ደግሞ ነባር ተመልካቾቼ እንደተለመደው ቪዲዮን ላይክ በማድረግ
የተለመደው ሐሳብ አስተያየታችሁን እየሰጣችሁኝ እንድንቀጥል በአክብሮት እጠይቃለሁ። መልካም ቀን፣ መልካም ምሽት ይሁንላችሁ። ይህ ሊዮቴክ ቲዩብ ነው።